ማህበረሰቦች እኛ የምንገኘው ቻይና ውሃን ከተማ ላይ ነው። እዚህ ጋር ተሰብስበን ይህን ቪዲዮ የምንሰራው ያለንበትን ችግር ለመናገር ነው እና የበሽታ አስከፊነት ምን ያህል እንደሆነ እንድታውቁልን ነው እና ጓደኞች ያለውን ነገር ያሳውቋቸዋል። አዎ፣ ያው እዚህ ተሰብስበ ሁላችሁ እንደምታየው እዚህ ተሰብስበን ያለ ነው ደልቶን ወይም የተዝናናን አለ። በጣም ችግሩ ነው ማለት በምግብ ሊሆን ይችላል፣ ግን የበሽታው አስከፊነት በጣም እየከረረ ነው እና ቀን በቀን ሰው እየሞተ ነው ያለው ነገር 4500 ቀን በቀን 4500 እየጨመረ ነው እና የህይወታችን ደረጃ በጣም እያሰጋን ስለሆነ በቃ ባጭሩ መጠየቅ እንፈልገው የኢትዮጵያ መንግስት ይህ ነገር አድርጎ ከዚህ ከተማ እንዲያወጣና እንዲያወጣ ብቻ ነው። ምክንያቱም እኛ አብረን የምንማራቸው ተማሪዎች ጓደኞቻችን ከሌላ ሌላ ሀገራት የሀገራቸው መንግስት አውሮፕላን ልኮ አውጥቷቸዋል። ማለት አብረን ጓደኞቻችን አብረን የምናድረው ጓደኞቻችን እና እኛ እዚህ ጋር ብቸኝነት በጣም ሞራላዊ ጥቃት በጣም እየተሰማን ያለው እና ኢትዮጵያ መንግስት ይህን ሰጡ በጣም ደስ ይላል። አዎ፣ እና የበሽታው አስከፊነት እንደዚህ እርስ በርሳችን ራሱ የምንተማመንበት ሁኔታ ላይ አይደለም ያለ ነው። ሁላችንም ስንንቀሳቀስ በማስክ ነው የምንንቀሳቀሰው። ያለንበት ሁኔታ በጣም አስከፊ ነው። ይህንን የኢትዮጵያ መንግስት ግንዛቤ ውስጥ ከቶ ያለንበትን ችግር ወደ መፍትሄው እንዲወስደን እንጠይቃለን። ያው ጓደኞቻችን ብዙ ነገር ተናግረዋል። ጓደኞችን ሳይ ዛሬ ቪዲዮ ለመስራት ገና ዛሬ ነው ያየኋቸው። ከ15 ቀን በፊት ነበር ያየኋቸው እና የበሽታውን አስከፊነት ለመግለጽ ያህል ከአንድ ድሮ በሽታው ከመፈጠሩ በፊት አብረን ነበር የምንውለው፣ አብረን ነበር ምግብ ኩክ የምናደርገው፣ ክላስ የምንሄደው። አሁን የምንቀርጽበት ሰዓት የሪከርድ የምደረግበት ሰዓት ራሱ ከእኩለ ሌሊት በኢትዮጵያ አሳልፈን ነው። ምክንያቱም አንድ ላይ መሆን አይቻልም። ብንያዝ በጣም ተጠያቂና አንዱ ያኑሩ መግባት አይቻልም። ለዚህም በጣም ጊዜ አሳልፈን እየቀረጽን ያለ ነው። ይሄ ደግሞ የበሽታውን አስከፊነት ለማሳየት ነው፣ ለመግለጽ ነው ወይና የሚሰራ ነው እና የምንፈልገው እኛ ሌላ ነገር አይደለም። እኛ ለልመለ ትምህርት ነበር የመጣ ነው። መጣን፣ ችግር ተፈጥሯል። በገንዘብ መሄድ ብቻ ቢሆን ኖሮ ተነስተን መሄድ እንችል ነበር። ሁሉ ነገር ዝግ ነው እና መንግስት የሆነ እርምጃ መውሰድ አለበት። አንድ ሰው እስኪሞት ድረስ ወይም አንድ አደጋ እስኪፈጠር ድረስ መንግስት መጠበቅ የለበትም። እርምጃ እንዲወስዱ እኛም ሀሳባችን እንገልጽ ነው። እነሱ ተናግረውታልና አንድ ሰው ውጭ በሚሆናበት ሰዓት፣ አሁን እኛ ብዙ ነው ያለ ነው እዚህ ትምህርት ቤት ወደ 100 ምናምን እንሆናለን፣ ሌላም ጥቁር ተማሪዎች አሉ እና አንድ ሰው ውጭ በሚወጣበት ሰዓት በሽታው በጣም አስከፊነቱ ያው በትንፋሽና በንክኪ የሚተላለፍ በሽታ ነው እና ውጭ ወጥቶ የሚመጣበት ሰዓት ሪስክ ነው ይዞ የሚወጣው ማለት ነው እና አስቸጋሪ ነው። እንደዚህ በዚህ ሁኔታ እስከ መቼ እንቀጥላለን የሚለው ነው። አሁን ያለንበት እስካሁን እግዚአብሔር ጠብቆናል፣ ወደፊትስ የሚለው ነገር አሳስቦን እና ይህን ቪዲዮ ለመስራታቸው ነው። ከኛ መሀል እዚህ ጋር አንዳችን ተያዝ ማለት ቀጥታ የምንወሰደው አዲስ የተገነባው ሐኪም ቤት ነው እና ለምሳሌ አንድ ጓደኛ ተያዘ ማለት እዚህ ጋር ማናችንም አንጠገው፣ ምክንያቱም ሲያዝባት ሁላችን የሚያዝን ነው እና ቀጥታ ይዘውት ነው የሚሄዱት ወደዛ። እዛ ሄደ ማለት ደግሞ ምንም አይነት ኮኔክሽን ያኖረው ከኛ ጋር ምንም ጓደኛችን ምን ሆነ ምን ሆነ አናውቅም። ይሄ እስኪሆን በፊት ደግሞ ኢትዮጵያ መንግስት ያለንበትን ችግር ሰምቶ ከዚህ ሀገር በቃ ቢያወጣን በጣም ስለ ከምታስቡት በላይ በጣም በቃ እኛ ስናወራ እዚህ ጋር ተሰብስበን በጣም ከፍቶን ነው። ከዚህ በፊት እኛ ሁሌ ኳስ የምንጫወት የምንዝናና በቃ ሁሌ ደስታ የምንሆን ልጆች ነበርን፣ ግን በዚህ በሽታ ምክንያት ይህን እንደማይሆን ነገር ውስጥ ገብተን በቃ በጣም እየተጨነቅን ያለ ነው። ስለ እዚህ ጋር ሁላችን ኢሞሽናል ሆነን እያወራን ያለ ነው ማለት ሁሉም እዚህ ጋር በጣም ከምታስቡት በላይ ነው የተጎዳ ነው በዚህ በሽታ ምክንያት። ይህ ነገር ደግሞ እስክንያት መጠበቅ የለበትም። ኢትዮጵያ መንግስት የሆነ ነገር ፈጥሮ ከዚህ ሀገር እኛ መውጣት አለበት፣ ምክንያቱም ኢትዮጵያ ዜጎች ነን። ይሄ ደግሞ ግዴታው ነው ባለም ግዴታው ነው። ምክንያቱም ማንም ሀገር ዜጎቹን እያወጣ ነው። የሆነ ሀገር ኡዝበኪስታን የሚባል ሀገር አራት ተማሪ ብቻ ነበሩ ውሃን ውስጥ የነበረው፣ አንድ ሙሉ ፕሌን ልኮ ነው አራት ተማሪ ሲወጣው። እኛ ደግሞ እዚህ 10-15 ሆነን እንጂ በከተማ ውስጥ 300 በላይ የሚሆኑ ኢትዮጵያውያን ያሉት እና እኛ ተሰብስበን የምናወራው እነሱን ወክለን ነው እና ይሄ ነገር በጣም ተሰሚነት ቢኖር በጣም ደስ ይለናል። አዎ፣ እና ከዚህ በተጨማሪ መውራት የምንፈልገው ነገር ቢኖር ይሄ ነገር በጣም እየቀነሰ የሚሄድ ጉዳይ አይደለም። አሁን ከመጀመሪያ ቀን አሁን መጀመሪያ 5 ሰው ሞተ፣ 15 ሰው፣ 20
በየቀኑ እየጨመረ የነበረው 5 ሰው 10 ሰው ነበር እና ይሄ ነገር ያደገ ከመጣው በኋላ ጧጧ ስንነሳ ምን እንነሳው ቀድመን ስንሰው ሞተ የሞት ዜና ለመስማት ምን እንነሳው ኢማጂን ምን ያህል ሳይኮሎጂካሊ እኛ ልወዳ እንደምችል በሰው ሀገር ነው ያለነው ጧጧ ስንነሳ መጀመሪያ አፕሎድ የሚደረጉት የሞት ዜናዎች የታየው ሰው ቁጥር ይሄን ነገር ስንሰማ ሳይኮሎጂካሊ በብዙ ነገር እየተጎዳን ነው እና ይሄንን መንግስት ማየት አለበት በቀራው ለምሳሌ 10 ሰው 20 ሰው 40 ሰው አሁን ዛሬ የሞተው ሰው የሞት ቁጥር 72 ነበር ጧዝን እንነሳ የሞት ቁጥር በጎረቤታችን ላይ በጓደኞቻችን በመናቃት በቻይኒዝ ጓደኞቻችን በሰው ውስጥ እየተፈጠረ ያለ ጉዳይ ነው እነዚህ ነግሩናል ይደውሉናል እና ይሄ ነገር እየቀነሰም ይመጣ ጉዳይ ሳይሆን በጣም እየጨመረ እየሄደ ነው ያለው ይሄ ነገር በጣም ምን አይነት ስትሪክት እንደሆነ ያለም መንግስታቶች ሁሉ ተረድተው ግዝቦቻቸውን ከማስወጣት አልፎ ያለፈ የትራንስፖርት ያቋረጡ ነው ያሉት ይሄ ማለት ምን አይነት አሳሳቢ ጉዳይ እንደሆነ እንዴት የሰው ነፍስ ላይ ቸልተኛ እንደሆነ ነው ኢትዮጵያ መንግስት የሚያሳየው ያንድ ሰው በጣም እንት ሊጠበቅ ይገባል አንድ የሀገሪቱ ወይ ዜጋ ውጭ ሀገር ሲሄድ ድረስ ለመለስ ወደ ሀገር ይመለሱን ችግር ያጥሞኛል ሲል በህይወት እንደምናውቀው ጠቅላይ ሚኒስትራችን የሞቱ በረጅም ጊዜ በፊት የሞቱ ሬሳ እንት እንኳን ወደ ኢትዮጵያ ሲገባ ነበር እኛ በነፍስ ይያለን እስክንሞት ነው እንዴ ወይስ ምንድን ነው ሐሳባቸው በግልጽ ያሳውቁ ነው አይደል? እና ቻናሉ ኢምባሲያችን ምንም መስ ዘጠናል ቻለም ቀን በቀን ሁሌ ጧጧት እንነሳ እሱን ዜና ነው እንጠብቀው አዲስ ዜና ነገር አለን ምንም ዜና ልናገኛል ቻለም አዲስ ነገር ያሳውቀንም አልቻለም ዝምታ መርጧል ለምን ዝምታ እንደመረጠ እስካሁን ሁላችንም ለጥያቄ ሆኖብናል እና ከፈተቻለ ፍጥነት መርሲ ይሰጣን እና በተጨማሪ ደግሞ እኛ አሁን እዚህ ጋር ተሰብስበን ለነናገር የፈለግነው ነገር በሽታው ጊዜ የሚሰጠው አይነት በሽታ አይደለም አሁን 14 ቀን 15ኛ ቀን እየተጠጋ ነው የበሽታው ከተከሰተ ማለት ነው እና በተከሰተ በሁለተኛ ቀን በሶስተኛ ቀን ነው የሌሎች ዜጎቻቸውን ያስወጡት ማለት ነው እና ይሄን ነገር በአፋጣኝ ለሚመለከተው አካል ሁሉ ደርሶ መፍትሄ እንድናገኝ እንጠይቃለን እና መሰግናለን አሁን ኢትዮጵያ ኤርላይንስ ማለት ነው እየሰራ ነው ወደ ቻይና እየተመላለሰ ነውና ቻይኖች ወደ ኢትዮጵያ ውስጥ ይገባሉ እዚያ ያሉ ቻይኖች ለስራ ወደ ኢትዮጵያ ይገባሉ እኛ ግን ኢትዮጵያውያን ተማሪዎች ነን ወደ ሀገራችን እንግባ ስንባል እንደዚህ ጥያቄያችን ሊዘገይ አይገባም ኮሮና ሊመለስልን የሚገባ የነበረው ቢያቆመው እሺ ግን ቻይኖች እየገቡ እኛ ኢትዮጵያውያን ለምን ነው ጥያቄያችን የሚያቆየው ሊመለስልን ከሆነ በአፋጣኝ ይመለስልን እስከ አሁን 13 ቀን ነው ማለት 13 ቀን 14 ቀን ነው እንደዚህ ከሆነ ኳራንታይን ያሱስ እንደቆየም ታረውቃ እንደዚህ ያልቆይታናል ኢትዮጵያ ውስጥ ያቆዩን ሄዶ ምንገባም ኳራንታይን ውስጥ ቢያቆዩን እንቆያለን ፈቃደኛ ነን እና ይሄንን አይቶ መንግስት ጥሩ መልስ እንዲመልስልን እንጠይቃለን እና አንድ ደግሞ መጨመር የምንፈልገው ነገር አለ ብዙ ተማሪዎች በሚዲያ ላይ ቀርበው ብዙ አይነት አስተያየት እየሰጡ ነው ያሉት ምናልባትም ደግሞ እነሱ ተማሪዎች እዚህም ሊሆኑ ይችላሉ ሌላ ቦታም ሊሆኑ ይችላሉ ግን በዋናነት መጠቀስ ያለበት እዚህ እኛ ቫይረስ የተነሳበት ቦታ ያለንበት ያለነው ተማሪዎች ነን ለምሳሌ አሁን ቻይና ሙሉ ቻይና ከተባለ ሌላ ሲቲ አለ ምንም አይነት ነገር ያልቆመባቸው ሲቲዎች አሉ ወጥተው እንደፈለጉ መግባት የሚችሉ ሲቲዎች አሉና እነሱን ኢንተርቪው በሚያደርጉ ሰዓት ተማሪዎቹ ምንም አይነት ችግር እየደረሰባቸው እንዳልሆነ ሊገልጹ ይችላሉ ግን ወደኛ መጥቶ ደግሞ ችግራችንን በምንጠየቅ ሰዓት ያለብን ችግር በጣም ብዙ ነው መውጣት እንደማንችል በሳምንት አንዴ ነው የምንወጣው ብዙ ነገር አለ እና ይሄንን ከግምት ውስጥ ማስገባት አለበት መንግስት እና ችግራችንን ተረድቶ ወደ ሀገራችን የምንመለስበትን ሁኔታ እንዲያመቻችልን እንጠይቃለን እና ያው እሱ እንዳለ ነው ብዙ ተማሪዎች ያው እዚህ ያሉ ተማሪዎች ሁሉም ሐሳባቸው መውጣት ነው ማለት ያለው ሁኔታው በጣም አስቸጋሪና አስከፊ ጊዜ ላይ ነው ያለነው ምክንያቱም በሽታው በየቀኑ የሞት ቁጥሩም የታማሚ ቁጥሩም የተጠርጣሪ ቁጥሩም በ3 እጥፍ ነው እየጨመረ ያለው በወጣ መረጃ ማለት ነው
እና ስለዚህ እዚህ ያለን ተማሪዎች ሁላችንም መውጣት እንፈልገው እና ብዙ ጊዜ ደግሞ አንዳንድ ልጆች ከሌላ ሲቲ እኛ ካለነው ከበሽታ ከተከሰተው ሲቲ ውጭ ያሉ ልጆች አንዳንዴ ተመችቶናል ጥሩ ነው ብሎ እንትን እየሰጡን ኢንተርቪው ማለት ነው። እኛ ግን እዚህ ላይ ያለው ነገር በጣም ምንም አይመችም በጣም ማለት ነው። አንድ ሳምንት በአንድ ሳምንት አንዴ ብቻ ነው መውጣት የሚቻለው። የዛንን በጣም የሚያሰጋው ተያዝን ወይ አልተያዝን እያለ ምን የሚታወቅ ነገር አይደለም። በአየር ነው የሚተላለፈው፣ በትንፋሽ ነው የሚተላለፈው። በጣም አስጊ ነው ማለት እንዴት መች እንደያዘን ልናውቅ አንችልም። በትንሽ ደቂቃ የሆነ ኢንፌክትድ የሆነ ሰው ካገኘ የመያዝ ፕሮባብሊቲ በጣም ሰፊ ነው። ስለዚህ በጣም ስጋት ላይ ነን ያለ ነው። ኢትዮጵያ መንግስት ይሄን አይቶ ቶሎ ብሎ እርምጃ ቢወስድ በጣም አሪፍ ነው። ሌላ ሀገር ወዲያውኑ በሶስት ቀን በሁለት ቀን ነው የህዝቦቹን ያወጣው ማለት ነው። እኛ መንግስት ይኸው እስካሁን እየጠየቅን ነው፣ ምንም አይነት ምላሽ አልሰጡንም። እስካሁን ዝም ብለን እየጠበቅን ያለ ነው። አሁንም ቶሎ ብሎ ያለውን ነገር በአፋጣኝ መፍትሄ ቢፈልግ በጣም አሪፍ ነው እላለሁ። በጣም አስቸጋሪ ነው። ያው እኛ እየጠየቅን ያለ ነው ላይ ግንቶት የመዝናናት የተለያየ ነገር አይደለም። እኛ እየጠየቅን ያለ የሞትና ህይወት ጉዳይ ነው። ሞት እስካልታየ ድረስ አደጋ የለም ማለት አይደለም። ብዙ ሰው እየረገፈ ነው፣ ብዙ ወጣት እየረገፈ ነው። እኛ የሞትና ህይወት ጥያቄ ስለሆነ ይህንን ነገር እንዴት እንደምትመለከቱ አሮኖ በደንብ በዲፕሊ እንድታስቡ ማሰብ አለባችሁ፣ እንድታስቡ እንላለን። ደግሞ እዚህ ሲቲ ካለው እዚህ ሲቲ ከተሰበሰበው ዳታ 96% መውጣት ይፈልጋል። 96% መውጣት ይፈልጋል ማለት ኦልሞስት ሁሉም መውጣት ይፈልጋል ማለት ነው። እስካሁን ግን 96% እንወጣለን የሚል ማመልከቻ አቅርቦ እስካሁን ድረስ ምንም አላደረግንም። እየጠበቅን ነው። በየቀኑ ዳታ ከመሰብሰብ ያለፈ ነገር ምንም ያየነው ነገር የለም። እባክህ የኢትዮጵያ መንግስት ይህን እየሰማም ከሆነ ሲሰማ እባክህ ቶሎ ብለህ መፍትሄ ስጠን ነው የምንለው። ሰላም ጤና ይስጥልኝ። ስሜ ዳግማዊ ደመላሽ ይባላል። የምኖረው በሁቤ ፕሮቪንስ ቻይና ይሆናል። የምገኘው ከውሃን 15 ደቂቃ አጠገብ የምትገኝ ሁዋንጋንግ የሚባል ሲቲ ነው። መማረው ሁዋንጋንግ ኖርማል ዩኒቨርሲቲ ነው። አሁን ያለንበት ሁኔታ በጣም አስከፊና በጣም ችግር የሚያመጣ ነው። የኮሮና ቫይረስ እንደተነገረው አሁን ባለፈው ወር አይደለም የጀመረው፣ በ2019 መጀመሪያ ላይ መጨረሻ አካባቢ ነው የተጀመረው፣ ግን አልተነገረንም። ይሄ ሁሉ አሁን ያለንበት ሁኔታ ተኝተን በተነሳን ቁጥር ወደ 3000-4000 ሰው ተይዞ 70 ሰው የሞተበት ነበረ ከትናንት በፊት ያየ ነው። እና አሁን ቫይረሱ በጣም በአስቸኳይ ሁኔታ እየተስፋፋ ነው ያለው። ማንም ሰው እርግጠኛ ሴፍ አይደለም እየነገሩን ያሉት ራሱ ዶክተሮቹ። በአይንና በአፍንጫ በጆሮ መግባት ጀምሯል እየተባለ ነው። ስለዚህ ትንሽ እንኳን ለአየር በወጣን ቁጥር ይህንን ለመከላከል ራሱ ምንም አይነት ሴፍቲ ማስክ ወይም ምናምን ብቻ ነው የተሰጠን፣ ሌላ ዋና ዋና እንትኖችን አልሰጡንም። ስለዚህ አሁን እኛ እየጠየቅን ያለ ነው ያለንበት ሲቹዌሽን አሁን በሳምንት አንዴ ራሱ ከትምህርት ቤት እቃ ልንገዛ ብንወጣ እንኳን በጣም በቁጥጥር ያለንበት ቦታ ነው ያለነው። ከአፓርትመንት ህንፃው መውጣት አንችልም፣ አየር በደንብ ማግኘት አንችልም። ክፍላችን ውስጥ አትሊስት ሞስት ኦፍ ዘ ዴይ ክፍላችን ውስጥ ታፍነን ነው ቁጭ የምንለው። ምንም የምናደርገው ነገር የለም። ትንሽ እንቅስቃሴ ለማድረግ ራሱ እንዳትወጡ ተብለን የተመለስንበት ስርዓት ነው ያለ እና እዚህም አፓርትመንታችን ውስጥም ያሉት አንድ ሰው ወይ ሁለት ሰው ነው እየመጡ ለትንሽ ሰዓታት መጥተው ትንሽ ቴምፕሬቸራችንን አይተው ምንም አይነት ትክክለኛ እንትን ባልተፈጠረ መልኩ የሚሄዱት። አሁን ግን ትንሽ ለኛ ራሱ ተኝተን ስንነሳ ወይ ትንሽ ነገር ሲሰማ በጣም ሳይኮሎጂካሊ ቶርች እየተደረግን ያለ ነው። ትንሽ ነገር በተሰማን ቁጥር የቫይረሱ ምልክት እየመሰለን፣ አሁን እዚህም ብርድ ነው ትንሽ ጉንፋን ሲይዘን እሱን እየመሰለን በጣም እየተጨነቅን ያለ ነው። አብዛኛው ጓደኞቻችን እዚህ አብረውን የሚማሩ ያሉት አገሮቻቸው ወደ ቤት ወስደዋቸዋል። ባለፈው ትናንት እንደውም
አራት ልጆች ነበር የቀሩት ከአንድ ሀገር። ለአራቱ ብቻ ሲባል አንድ አውሮፕላን መጥቶ የወሰዳቸው ሁኔታ አለ። እኛ ግን እዚህ የኢትዮጵያ ኤርላይንስ ከቻይና ወደ ኢትዮጵያ እስካሁን ፍላይት አላቆምም ተብሎ፣ ግን እኛ እዚህ ቁጭ ብለን ያለ ነው። ኦልሞስት 400 ከዛም በላይ የሚሆኑ ተማሪዎች ነው ያሉት። ግን ለማንኛውም መፍትሄ አልተሰጠንም። የኤምባሲ ግሩፕ ምናምን ዊቻት ላይ ተፈጥሮ እንረዳቸዋለን ምናምን ብለው ግን እየነገሩ ነው ያሉት፣ እጃችሁን ታጠቡ፣ ፊታችሁን እንዳትነኩ በእጃችሁ፣ በራችሁን በጣም ብዙ አትክፈቱ፣ ብዙ አትውጡ እያሉ ነው ያሉት። ይሄ ፕራይመሪ የሆነ ነገር ነው፣ በጣም ትንሽ ነገር ነው። እኛ ራሳችን ጉግል አድርገንም ወይም ከሌላ ድረገጽ የምናገኘው ነገር ነው። እና ከዛ ያለፈ ወደ ሀገራችን መሄድ ወይም ቫይረሱ ወደ አልተስፋፋበት ከተማ ለመሄድ ያቀረብነው ጥያቄ እስካሁን ምንም አልተመለሰልንም። ስማችንና ኢንፎርሜሽናችን ተቀብሎ ዝም ነው ያሉት። ኮሚቴ እየፈጠረን ነው ምናምን ብለው አደባብሶ ቁጭ ነው ያሉት። ስለዚህ አሁን እኛ እየጠየቅን ያለ ነው የኢትዮጵያ መንግስት፣ እንደ ሌሎች ሀገር እኛም ዜጋ ነን፣ የኢትዮጵያ ዜጋ ነን። ስለዚህ እባካችሁ ወደ ሀገራችን መሄድ ራሱ መፍትሄ ባይሆንም አትሊስት ቫይረሱ ወደ ሌለበት ከተማ እንድንሄድ፣ ወደ ሌሎች ጓደኞቻችን እንድንሄድ እንዲያደርግልን ነው የምፈልገው። አሁን ይሄ ሙሉ ፕሮቪንሱ ከተዘጋ በኋላ ምንም አይነት ሱቆች፣ ምንም አይነት አስፈላጊ ቦታዎች አልተከፈቱም። ባንክ ዝግ ነው እና አሁን ራሱ እየተጠቀምን ያለ ነው ብር ትንሽ ካጠራቀምነው ውስጥ ነው እየተጠቀምን ያለ ነው። እሱም በቂ አይሆንም። ለምን አሁን ፋርማሲ ሱፐር ማርኬትም እንዳለ ዋጋዎቹ ጨምረዋል። እኛ ከኛ አቅም በላይ የሆኑ ዋጋዎች ነው ያሉት። ትምህርት ቤቱ ምንም አይነት እርዳታ አልሰጠንም ይህንን ለመቅረፍ። እናም ምንም አይነት ክፍት የሆነ ቦታ የለም። ሱፐር ማርኬቶች ዝግ ናቸው። አሁንም ፋርማሲዎችም እየተዘጉ ነው እያየ ናቸው። ስለዚህ የሜዲካል ኢኩዊፕመንት ራሱ ለመግዛትም ሆነ ለማግኘት አክሰሳችን እና ፋርማሲዎቹ አሁን እየተዘጉ ነው። ምንም አይነት ነገር መፍትሄ እየተሰጠ ነው አይደለም። እዚህ የምናውቃቸው ቻይኖቹም የትምህርት ቤት ካውንስለራችንም እንደነገረ ወደ ሀገራችን ብንሄድ በጣም ጥሩ መፍትሄ ነው ብሎናል። እዚህ ያለው ነገርና ዜና ላይ የሚናገረው ነገር በጣም ቶታሊ ዲፍረንት ነው፣ ሰማይና ምድር ነው። እዚህ የምናየው ነገር በጣም ኢንፌክሽኑ ከመጠን በላይ እየተባባሰ ነው። እናም ደግሞ አንዳንድም ሰዎች አሉ አውቀው በሽታውን ወደ ሌላ ሰው ለማስተላለፍ ብዙ አይነት ስራ የሚሰሩ አሉ። ይህም ቪዲዮ በጣም ብዙ እየደረሰ ነው ለኛ። ስለዚህ አሁን እኛ የምንማጸነው የኢትዮጵያ መንግስት ትንሽ ርህራሄ ኖሮት አትሊስት እኛንም እንደ ህዝብ አይቶን ሌሎች ሀገሮች ህዝባቸውን ትሪት እንደሚያደርጉት እኛንም ከዚህ ሰቆቆን ቢያስወጣን እንማጸናለን። አመሰግናለሁ። ሰላም፣ ህይወት ይባላለሁ ከውሃን ሲቲ ሁቤ ፕሮቪንስ፣ በሽታው ከተነሳበት ቦታ ማለት ነው። እና አሁን በኮሮና ቫይረስ ምክንያት እየሰለፍን ያለነውን ችግር ለማስረዳት ነው። አንደኛ ደረጃ በሽታው ከቀን ወደ ቀን እየጨመረ ነው የመጣው። የሚታመሙት ሰዎች፣ በበሽታው የሚያዙት ሰዎች ከቀን ወደ ቀን ቁጥራቸው በጣም እየጨመረ ነው ያለው። የሚሞቱትም ሰዎች እንደዛው ማለት ነው። እና ሁሉም ሆስፒታሎች እየሞሉ ሌላ ሆስፒታል እስከ መገንባት ድረስ ደርሰዋል ቻይኖቹ። እንደዛም ተገምቶ ግን በሽታውን መቋቋም አልቻሉ። ከቀን ወደ ቀን እየጨመረ ነው የመጣው እና በዛ ምክንያት ደግሞ እኛ ከቤት መውጣት አልቻልንም። ምግብ መግዛት አልቻልንም። ወተን የምንጠጣው ውሃ የለንም። ቤት ውስጥ ነው እንደስለኛ ቁጭ የምንለው እና በጣም አስቸጋሪ ጊዜ እያሳለፍን ያለ ነው። ቤተሰቦቻችን ተጨንቀዋል፣ ኢትዮጵያ ያሉት ቤተሰቦች። እኛም እዚህ በጣም በጭንቀት ነው ያለ ነው። ምክንያቱም ምግብ የለም፣ ውሃ የለም። እንደምታዩት ምንም ነገር የለንም። በዶርማችን ሁላችንም ዶርም ውስጥ ነው ቁጭ እያለን ያለ ነው። ምንም የምንሰራው ስራ የለም። በዚህ ነበር ውሃ እየገዛን የምንጠጣው። ከዚህ በፊት ውሃ እንኳን ሄደን መግዛት አልቻልንም፣ አሁን ባለው ሁኔታ ማለት ነው። እና ከዛ በተረፈ ደግሞ የኢትዮጵያን ኤምባሲ ሲሆነ ለማናገር ሞክረናል፣ ግን ምንም አይነት ምላሽ እየሰጡን አይደለም። የሞላነው ፎርም ነበረ፣ ግን እስካሁን ምን ላይ እንደደረሱ ምንም አይነት
መረጃ እየሰጡን አይደለም ያሉት ሰዎች ወይም ኮሚቴዎች በግላችንም የተቻለንን ነገር እየሞከርን ነው። ቤተሰቦቻችንም ሁሉም ተጨንቀዋል። ኢትዮጵያ ያሉት በየቀኑ እየደወሉልን ያው በጸሎት ነው ያለነው፣ ጸሎት እያደረግን ያለነው እና በጣም አስቸጋሪ ሁኔታ ውስጥ ነን ያለነው እና እዚህ ያለነው ተማሪዎች የምንጠይቀው የኢትዮጵያ መንግስት ከዚህ ያስወጥቶ ወደ ሀገራችን እንዲወስደን ነው። አሁን ካለው ከዚህ አስከፊ ሁኔታ ውስጥ እንዲያስወጣን ነው የምንጠይቀው፣ ይቻል ከሆነ ማለት ነው። እና ይሄ ነው ያለኝ መልዕክት። ሰላም ጤና ይስጥልኝ። አቤኔዘር እባላለሁ። ውሃን ሲቲ ውስጥ ሁቤ ፕሮቪንስ ውስጥ ነው የምኖረው። የሶስተኛ ዓመት ኢንተርናሽናል ትሬድ ኤንድ ኢኮኖሚክስ ተማሪ ነን። አሁን ስለተነሳው ኮሮና ቫይረስ እና ስለ አለንበት ጉዳዮች መልእክት ለማስተላለፍ ያክል ነው። አሁን ሁላችንም እንደምናውቀው በውሃን ሲቲ ውስጥ የተጀመረው እና ዓለም ላይ እየተሰራጨ ያለው ኮሮና ቫይረስ የሚባል በሽታ አለ። ያ ተላላፊ በሽታ እንግዲህ ሁላችንንም ሾክ እያደረገን ነው። ያስደነገጠ በሽታ ነው። አሁን ያለንበትን ሁኔታ ስጀምር ሲቲዋ ሙሉ በሙሉ ሸዳውን ተደርጋለች፣ ወይም ሙሉ በሙሉ ስራና እንቅስቃሴዎች አቁመዋል ማለት የሚቻልበት ደረጃ ላይ ነው ያለው። ምንም አይነት መኪና እንቅስቃሴም ቢሆን የለም፣ ትራንስፖርት የለም፣ በረራዎች አቁመዋል፣ ትሬኖች አቁመዋል፣ ታክሲና ትራንስፖርቶች ራሱ የቆመበት ሁኔታ ነው ያለው። በየቀኑ ደግሞ በዚህ በሽታ እየተጠቃ ያለው ሰው ከአንድ ሺህ በላይ በቁጥር እየጨመረ የመጣበት ነው በሀገሪቷ ደረጃ። በከተማዋም በጣም በሽተኞች እየተጨመረ ወይም በዚህ በሽታ እየተጠቁና እየታመሙ ያሉ ሰዎች እየጨመሩ እየሞቱ ያሉትም ሰዎች ደግሞ ያንን ያህል እየጨመሩ ያሉበት ሁኔታ ነው የተከሰተው እና እኛም ያለንበት ሁኔታ ጥሩ አይደለም። ምግብ የለንም፣ የምንጠጣውም ነገር የለም። በአሁኑ ሰዓት ላይ በትንንሹ ያገኘናቸውን ነገሮች እየተጠቀምን ያለንበት ሁኔታ ነው ያለው። እሱም ማለቅ ያልቅበት ሁኔታ ነው እየተከሰተ ያለው። ምክንያቱም ከየትም ልንገዛበት አንችልም፣ ትራንስፖርቶችም ቆመዋል። በመንግስትም ቢሆን ደረጃ ይሄ ነገር እንደሚከሰት ይፋ ተደርጓል። ትምህርት ቤቱም ትንሽ ትንሽ እርዳታዎችን እያደረገልን ያለው፣ በብዛት ምንም እያደረገልን ያለው ነገር የለም ማለት የሚቻልበት ደረጃ ነው ያለው። እስካሁን ድረስ ሁለት ጊዜ በየሳምንቱ መጥተው አንዳንድ ነገሮች ሰጥተውናል። ግን ሲሰጡንም ለአራት ሰዎች አንዳንድ ነገር ነው የሚሰጡት ሼር እንድናደርግ በሚል እና እሱም በቂ አይደለም። ለምሳሌ ባለፈው ሳምንት ከሰጡን መሀል አንድ ሽንኩርት ለአንድ ሰው፣ አንድ ድንች ለአንድ ሰው አድርገው ሁለታችን እንድንጠቀም እያደረግ ያሉት ለአንድ ሳምንት እሱ በቂ አይደለም። ውሃም ደግሞ አፍልታችሁ ተጠቀሙ ነው የሚሉት። ውሃ አፍልቶ መጠቀም አይቻልም እዚህ ሀገር፣ ምክንያቱም ብዙ በሽታዎች ሊገኝበት ስለሚችል። ከታመምን ደግሞ ሆስፒታል መሄድ አንችልም። ሆስፒታል የሚባል ነገር እንዳለ በበሽታው በተያዙ ሰዎች የተጨናነቀ ነው። ከዚህ በፊት አልጀዚራ ላይ ካያችሁት አልጀዚራ ቪዲዮ ለቆ ነበረ። የሞቱ ሰዎች በየበረንዳዎቹ ላይ በሆስፒታል በረንዳዎቹ ላይ አይታችሁ ከሆነ እሱ ሆስፒታል እንኳን እኔ ካለሁበት 17 ደቂቃ ነው የሚርቀው። ያ ማለት በጣም ቅርብ በሆነ ቦታ ላይ ነው ያለ ነው ማለት ነው። እና ለህይወታችን ማስጊ ነው፣ መውጣት አንችልም። እና በእንደዚህ አይነት ሁኔታ ውስጥ ባለንበት ሁኔታ እዚህ በተቀመጥን ቁጥር በበሽታው የመያዝ አቅማችን ወይንም ህይወታችንን አደጋ ላይ ያመጣል አዝማሚያው በጣም እየከፋ ነው የሚሄደው። ስለዚህ የኢትዮጵያ መንግስት አንድ ነገር እንዲለን ነው የምንፈልገው፣ ወደ ሀገራችን መልሱን። ምክንያቱም እዚህ በቆየን ቁጥር በበሽታው ለመጠቃት እድላችን የሰፋ እንጂ የቀነሰ አይመጣም። ምክንያቱም በሽተኞቹም ሆኑ እየታመሙ ያሉትም ሰዎች እየሞቱም ያሉት ሰዎች እየጨመሩ እንጂ እየቀነሱ ያሉበት ሁኔታ የለም እና ምንበላውም ምግብ የለንም። በጸሎት ነው ያለ ነው። ቤተሰቦቻችን በጣም ተጨንቀዋል፣ እኛም በጭንቀት ላይ ያለ ነው። አብዛኛው ተማሪ በአሁኑ ሰዓት ላይ ዲፕረስድ ነው እና በጭንቀትና ሾክድ በሆነበት ሁኔታ ውስጥ መቀመጥ እያቃተን ያለንበት፣ ለመኖርም አስፈላጊ የሆኑ ነገሮች እየተሟሉልን ስላልሆነ እየተቸገርን እየተጨነቅን ያለንበት ሁኔታ ስላለ ኢትዮጵያ መንግስት አንድ መፍትሄ እንዲያበጅልን እና ወደ ሀገራችን እንድትመልሱን ነው። እንግዲህ ይህንን ነው ማስተላለፍ የሚፈልገው። እሺ፣ አሁን ያለው ነገር ይሄ ነው። ሙሉ ትምህርት ቤቱ ተዘግቷል። ምንም አይነት ተማሪ የለም። በከሰዓት 7 ሰዓት ላይ ነው እንደዚህ ጸጥ ያለው።
የተቆጣጣሪዎች ቢሮ ይሄ ነው። ከዚህ በር መውጣት አንችልም ያለ ፍቃድ ሳንፈርም፣ ካለበለዚያ ያው ፖሊሶች እርምጃ ይወስዳሉ።